ክዋክብቶችና ጋላክሲዎች። ክዋክብት የማታ ሰማያችንን ካደመቁልን ፍቅርና ውበት መግለጫ ሆነው ለዘመናት የዘመኑ ፈርጦቻችን ሲሆኑ አሁን ደግሞ እድሜ ለቴክኖሎጂያችን ከውበታቸው አልፈን ስላፈጣጠራቸው፣ ባህሪያቸው፣ ውልደትና ሞታቸው መመርመር ችለናል። ከኛ ስርዓተ ፀሐይ አልፈን ዙሪያ ገባውን ብንመረምር እጅግ የተለያዩ ከዋክብት ደመናዎች በተለያየ መልኩ ተዋርነው ተሰባስበው እንመለከታለን። አሳዛኙ ነገር ግን በአይናችን ማየት የምንችለው ከ8000 የማይበልጡ ከዋክብትን ብቻ መሆኑ ነው። ለብዙ ዘመናት በነበረን ደካማ ቴሌስኮፕ ከዋክብትን ስንመለከት ጎላ ብለው የሚታዩ የብርሃን ኳሶች እንጂ የኛ እናት ከሆነችው ፀሐይ ጋር እንኳን ይመሳሰላሉ ብሎ መገመት አዳጋች ነበር። ይህ መፋዘዝ ግን በ18ኛውና በ19ኛው ክፍለ ዘመን አከርካሪው የተሰበረ ሲሆን በአሁኑ ሰዓት ሳይንቲስቶችም በከዋክብት ህይወት ሂደት ውስጥ የሚከሰቱ የትኛዎቹም ክስተቶች ከጥቂቶቹ በቀር መተንተን ችለዋል። ስለዚህም የከዋክብት አይነቶች፣ መወለጃና መሞቻ ስፍራዎች በአጠቃላይ ባህሪያቸው ይህንን ይመስላል። መጀመሪያም ከመወለጃ ስፍራቸው እንጀምር። የከዋክብት ደመናዎች ወይም ኔቡላስ። ኔቡላዎች በቀላሉ ለመግለጽ የአየር የአቧራ ደመናዎች ናቸው። ነገር ግን አፈጣጠራቸው የተለያየ መነሻ ሊኖሩ ይችላል። እነዚህ ኔቡላዎች ናቸው የከዋክብት መወለጃ ማህፀኖች። የተፈጠሩትም ቀድሞ ከነበሩና አርጅተው ከሞቱ የሌሎች ከዋክብት ቅሪት ነው። እነዚህ ምስሎች በሀብል ቴሌስኮፕ የተነሱ አስገራሚ ኔቡላዎች ናቸው። ከዋክብቶች መቼም ማንኛውም ሰው በማታ ወደ ሰማይ ቀና ብሎ ከተመለከተ ከዋክብቶች የተለያየ መጠንና ቀለም እንዳላቸው መገንዘብ አያዳግተውም። የከዋክብትን ቀለም የሚወስነው የሽፋናቸው የሙቀት ልክ ነው። ልክ ብረትን ስናግለው መጀመሪያ ቀይ፣ ከዛም ቢጫ፣ መጨረሻም ነጭ እንደሚሆነው ሁሉ የኮከቦችም የሙቀታቸው መጠን የሚለቁትን የብርሃን ቀለም ይወስናል። ነገር ግን ኮከቦች በእድሜ ሂደታቸው እየጎለመሱ በሚመጡበት ጊዜ ግዝፈታቸውና የሙቀት መጠናቸው መመጣጠን ስለሚከብደው መቀዝቀዝ ይጀምራሉ። በዚህም የተነሳ የሚለቁት የብርሃን መጠን በእጅጉ መቀነስ ይጀምራል። እዚህኛው ምስል ላይ የምንመለከተው የኮከቦች የመጠን ንጽጽር ነው። የከዋክብት የህይወት ዑደት I mean stars found in space, like our sun.
All stars initially form from a cloud of dust and hydrogen gas. This cloud is called a stellar nebula. Gravity over millions of years causes the dust and gas to spiral together. The particles move faster and eventually reach temperatures of millions of degrees to form a protostar. A star forms when it is hot enough for hydrogen nuclei to fuse to form helium. For more about nuclear fusion, watch this video. አንድ ከሌላ ዓለም የመጣ ፍጡር ወደዚህ ምድር መጥቶ በአንድ ከተማ ውስጥ ለአንድ ሰዓት እንኳን ቆይቶ ቢሄድ የኛን የህይወት ዑደት መገንዘብ አያቅተውም። ምክንያቱም ህፃናትን፣ ወጣቶችን፣ ጎልማሶችንና አዛውንቶችን ተመልክቶ የህይወት ሂደታቸውን በቀላሉ መታዘብ ይችላልና። በተመሳሳይ መልኩም በቴሌስኮፖቻችን ሰማያትን ስንቃኝ ኮከቦች ሲወለዱ፣ ሲያድጉ፣ ሲጎለምሱና ሲሞቱ በተለያየ ቦታዎች ላይ መመልከት እንችላለን። እናም አንድ የምንረዳው ነገር በኮከቦች ህይወት ውስጥ የህይወታቸው ሂደትና ሞታቸውን የሚወስነው ክብደታቸው መሆኑ ነው። የኮከቦች ውልደት። አዲስ ኮከብ የሚወለደው በጋላክሲዎች ውስጥ በሚገኘው የአቧራ ደመናዎች ወይም ኔቡላዎች ትርምስ በሚፈጥረው ወደ አንድ ማዕከል የመደርመስ ክስተት ነው። ይህም ክስተት የሚቆሰቆሰው በአቅራቢያው ካሉ ኮከቦች ስበት ወይም በአንድ ያረጀ ኮከብ ፍንዳታ ወይም ሱፐርኖቫ ሊሆን ይችላል። አንዳንዴ ደግሞ በራሱ በጋላክሲዎች የሽክርክሮሽ ዑደትም የሚከሰትበት አጋጣሚ አለ። በኔቡላው ቅርጽና መጠን የከዋክብት ክብደትና ብዛት ይወስናል። አንዳንዴ ብዙና ግዙፍ ሆነው በአንድ ላይ በመከማቸት የሚወለዱበት ክስተት ሲኖር፣ ሌላ ጊዜ ደግሞ አነስተኛና የተበታተኑ የሚሆንበት አጋጣሚ አለ። ደመናው ሲደረምስና ወደ አንድ ማዕከል ሲሰበሰብ እፍጋቱ እጅጉን ይጨምርና ከፍተኛ ሙቀትን ማመንጨት ይጀምራል። እናም በዙሪያ ያሉትን አካላት እየተሽከረከረ መሰልቀጥ ይጀምራል። በዚህም የተነሳ በከፍተኛ ፍጥነት የሚሽከረከር ግዙፍ ጠፍጣፋ ክብ ዲስክ ይሆናል። ይህ መሃል ላይ የተፈጠረው ስበት በዙሪያ ያሉትን አካላት በእጅጉ እንዲስብ ስለሚያደርገው ይበልጥ መግዘፍ፣ መክበድ ይጀምራል። ይህንን የመሃለኛው ስፍራ ፕሮቶስታር ወይም ጨቅላ ኮከብ ይባላል። Massive stars, as a result, have a much shorter main sequence life than smaller stars. These stars then expand to become super red giants, now full of all the elements up to iron. Eventually, fusion stops, resulting in the collapse of the super red giant. The shockwave created triggers an explosion, a supernova, producing a lot of energy. ይህ ፕሮቶስታር ከፍተኛ ሙቀትን ስለሚያመነጭ ብርሃን መልቀቅ ይጀምራል። አስኳሉም ይበልጥ ፍጋቱን እየጨመረ ይመጣና የኒኩለር ግጭትን ወይም ኒኩለር ፊዥን መፍጠር ይጀምራል ማለት ነው። ይህም ማለት በትክክለኛ ለአቅመ ኮከብነት ደረሰ ማለት ነው። The supernova distributes these throughout the universe, so that means we're all made of stardust. One of two things can happen next. Either a neutron star or a black hole is formed. A neutron star is made of densely packed neutrons. Formed when under immense pressure, electrons are forced to merge with protons. A black hole is formed if the mass of the neutron star is sufficiently high to cause further gravitational collapse. የኮከቦች ሞት። Don't panic just yet. The Sun is about 4.5 billion years old. That's old by most standards, but less than halfway through its expected lifespan. However, by observing countless stars similar to the Sun, scientists now have a good idea of what will happen to the solar system in the very distant future. እንግዲህ ከፀሐይ እንደተረዳ ነው ኮከቦች በውስጣቸው ያሉትን የሃይድሮጅን አተሞች እያጋጩ በዛ ግጭት በሚፈጠረው ኃይል እያበሩና ሙቀትን እያመነጩ እንደሚኖሩ ነው። እነዛ ሃይድሮጅን አተሞች በተጋጩ ቁጥርም ወደ ሂሊየምነት ይቀየራሉ። ይህ ከሆነ አንድ ኮከብ ያላት የሃይድሮጅን ክምችት ካለቀ በኋላስ ምን ሊውጣት ነው የሚል ጥያቄን ማንሳቱ አይቀርም። Thermonuclear bombs.
But while thermonuclear bombs use up their fuel in just a fraction of a second, stars are big enough to sustain nuclear fusion for millions or indeed billions of years, before they too eventually run out of fuel. What happens next depends on the size of the star. Really big stars explode as supernovae after only a few million years. ይህ ክስተት ነው ኮከቦችን ለሞት የሚዳርጋቸው። ነገር ግን ከላይ እንደተገለጸው የአሟሟታቸውን አይነት የሚወስነው ግዝፈታቸውን ወይም ክብደታቸውን። ብዙዎቹ ኮከቦች ውስጣቸው ያለውን ሃይድሮጅን ሲጨርሱ ሂሊየሞችን ከዛም አልፎ ሌሎችን ቁስ አካሎች ማጋጨት የሚጀምሩ ሲሆን ይህም ሂደት ኮከቦችን እንዲረብሹ እና ተረጋግተው ልክ እንደኛ ፀሐይ እንዳይቀመጡ ያደርጋቸዋል። እዚህ ጋር የምንመለከተው የኮከቦች የአሟሟት ሂደት ምን እንደሚመስል ነው። ግዙፍ ከዋክብት and becomes what is called a red giant. When our sun becomes a red giant, it will expand to such a size as to engulf the 3 inner planets. Next, fusion of helium in the red giant will eventually stop. Suddenly, the force of gravity is greater than the outward pressure of fusion, causing the star to collapse, forming a white dwarf. No more fusion is occurring inside the star, and so the white dwarf cools down. አንድ ኮከብ ያለውን የሃይድሮጅን ክምችት ሲጨርስ የሃይድሮጅን መጋጫው ስፍራ እንደ ኳስ ክብ ሆኖ ሰፊ ቅርፊትን ይፈጥራል። ኮከቡ ብርሃኑ እጅግ ይጨምራል። ነገር ግን በአስኳል የሚወጣው ነጸብራቅ የላይኛውን ሽፋን ማሞቅ ትቶ ይበልጥ እያቀዘቀዘውና እያንቦረቀቀው ይመጣል። ልክ እንደኛ ፀሐይ ያሉት ከዋክብት ይህ ክስተት ያጋጥማቸዋል። ልክ እንደኛ ፀሐይ ያሉት ከዋክብት ይህ ክስተት ሲያጋጥማቸው ግዙፍ ቀይ ኮከብ ወይም ሬድ ጃያንት ሲሆኑ ከፀሐይ የሚበልጡት ግዙፍ ከዋክብት ግን እጅግ ግዙፍ ኮከብ ወይም ሱፐር ጃያንት ሆነው የተለያየ ቀለምም ይዛሉ። እነዛም እጅግ ግዙፍ ኮከቦች በሂደት አስኳላቸው ተደርምሶ ይበልጥም ሞቃታማና ጥቅጥቅ ሆኖ ከሃይድሮጅን አልፎ ሂሊየምን ማቃጠል የሚችል አቅም ይኖረዋል። ስለዚህ ኮከቡ በውስጡ ያለውን የሂሊየም ክምችት እስኪያልቅ ድረስ ያለውን ቅርጽ ጠብቆ ይቀጥላል ማለት ነው። Outshine all the other stars in the galaxy for several weeks. The extremely high temperature and pressure that exists inside a supernova enables the fusion process to create all of the elements in the periodic table that are heavier than iron. The supernova distributes these throughout the universe, so that means we're all made of stardust. One of two things can happen next. Either a neutron star or a black hole is formed. Supernova. ከፀሐይ 8 እጥፍና ከዛ በላይ ለሚበልጡ ኮከቦች ሂሊየምን ማጋጨት የመጨረሻው ዕጣ ፈንታቸው አይደለም። የሂሊየም ክምችታቸውን ሲጨርሱ ከሂሊየምን በላይ ከባድ የሆኑት ቁስ አካላት ማለትም እነ ናይትሮጅንና ካርቦን ሁሉ ማቃጠል ይጀምራሉ። ሂደቱም ልክ እንደ ሽንኩርት ልጣጭ የተለያየ ሽፋንን ይፈጥርላቸዋል። ነገር ግን የቁስ አካሎቹ ክብደት ከፍ ባለ ቁጥር ቁስ አካሎችም የሚያቃጥሉበት ወይም የሚያጋጩበትን ጊዜ እያጠረ ስለሚመጣ የሚፈጠረው ኃይል አነስተኛ ይሆናል። በመጨረሻም ሂደት አይረን የተባለው ቁስ አካል ላይ ይደርሳል። ይህ ቁስ አካል ደግሞ በባህሪው እርስ በራሱ ሲጋጭ ከሚያወጣው ኃይል ወደ ራሱ የሚወስደው ኃይል ይበልጣል። እናም ኮከቡ አይረን ለማጋጨት ጥረት ሲያደርግ አስኳል ውስጥ የሚፈጠረው ኃይልና ግፊት ይቋረጥበታል። በመሆኑም ኃይልና ግፊት ባለመኖሩ ከላይ ያሉትን ሁሉ ሽፋኖች አስኳሉ ላይ ይደረምሳሉ። ይህ ክስተት በግጭቱ የሚፈጠረው ከፍተኛ መንቀጥቀጥ ሪባውንዲንግ ሼክ ዌቭ እና ታላቅ ፍንዳታ ሱፐርኖቫ ይፈጠርና
ከአይረን በላይ ያሉት ቁስ አካላት ይፈጠራሉ። ኮከቡ እንዳልነበረ ሆኖ ይበታተናል።